በሐምሌ ወር ከተካሄደው የኒዤር መፈንቅለ መንግሥት በኋላ በኒዤር ከሚገኘው የአሜሪካ ጦር ሰፈር የሚወጡ ሰው አልባ አውሮፕላኖች ወይም ድሮኖች ውሱን መሆናቸውን የአሜሪካ ባለሥልጣናት ተናግረዋል። ኒዤር ዩናይትድ ስቴትስ በምዕራብ አፍሪካ ለምትካሄደው የጸረ ሽብር ደህንነት ሥራ ጥናትና ክትትል ማዕከል ሆና የምታገለግል ሲሆን በሐምሌ ወር ከተካሄደው መፈንቅለ መንግሥት ወዲህ ግን ከኒዤር ዋና ከተማ የሚነሱ የአሜሪካ ድሮኖች ውስን ሆነው ቆይተዋል። ይህ አጋዴዝ ከተሰኘውና በሰሜን ምስራቅ 1000 ኪሎ ሜትር ርቀት ላይ ባለው የኒዤር ከተማ የሚገኘው የጦር ሰፈር አለመረጋጋት የሰፈረባቸውን በካሜሩን የቻድ ሐይቅ ተፋሰስ አካባቢን፣ ቻድን፣ ኒጀርንና ናይጄሪያን ከላይ በመቃኘት መረጃ ሲያቀብል ቆይቷል። ከቅርብ አመታት ወዲህ እስላማዊ ታጣቂዎች በአካባቢው ነዋሪዎች ላይ ከፍተኛ ውድመት ያደረሱ ሲሆን የዲሞክራሲ ጥበቃ ፋውንዴሽን በተሰኘው ተቋም ተንታኝ የሆኑት ቢል ሮጊዮ አሜሪካ ያላት አቅም ውስን እንደሆነ ይገልጻሉ። The US has limited capacity and limited resources and limited basing options. አሜሪካ ያላት አቅም ሀብትና መሰረታዊ አማራጮች ውስን ናቸው። ችግሩን በትንሽ እንኳን መፍታት አልቻለችም። ድሮኖቹ የነበራቸውን ተልእኮ መገደብ ሮጊዮ እንደሚሉት ታጣቂዎቹን ተጠቃሚ ያደርጋቸዋል። የደህንነት ክትትሉንና ከላይ የሚደረገውን አሰሳ መቀነስ ዩናይትድ ስቴትስና አጋሮቿ ከዋናው ቦታ ሽብርን ለመዋጋት የሚያደርጉት ጥረት ላይ ተጽዕኖ ያሳድራል የሚሉት ደግሞ አሁን በጥረታ ላይ የሚገኙት የቀድሞ የዩናይትድ ስቴትስ ማዕከላዊ እዝ አዛዥ ጀነራል ፍራንክ ማኬንዚ ናቸው። ኢላማዎችን የማግኘት እድልን ይቀንሳል። ማጥቃት ቢያስፈልግ እስከ መጨረሻው የመሄድን አቅምም ይቀንሳል። እንደዚህ አይነት እንቅስቃሴዎችን የማድረግ አቅም ላይ ከፍተኛ ተጽዕኖ ነው ያለው። ከፍተኛ። ከሐምሌው መፈንቅለ መንግሥት ወዲህ በዩናይትድ ስቴትስና በኒጀር መካከል ይደረገ የነበረው የጸጥታ ትብብር በጊዜያዊነት ተቋርጧል። የአሜሪካ መከላከያ ተቋም ፔንታገን ሐሙስ ዕለት ባወጣው መግለጫ ደግሞ በዋና ከተማው በሚገኘው የአየር ጦር ሰፈር የነበሩ ኃይሎቹን ወደ አጋዴዝ እንደሚያዛውር አስታውቋል። ሳብሪና ሲንግ በፔንታገን ምክትል የፕሬስ ሴክሬታሪ ናቸው። There is no perceived threat in terms of any threat በአሁኑ ወቅት የሚታወቅ ስጋት የለም። በዩናይትድ ስቴትስ ወታደሮች ላይ ይደርሳል የሚባል ስጋት ወይም አካባቢው ላይ ይኖራል የተባለው ጥቃትም የለም። ይሄ የጥንቃቄ እርምጃ ብቻ ነው። ዩናይትድ ስቴትስ በኒጀር ውስጥ ወደ 1100 የሚጠጉ ወታደሮች አሏት። መፈንቅለ መንግስቱ ከተካሄደ ወዲህ ከሀገሪቱ የወጡት ወታደሮች ከመቶ ያነሱ ሲሆኑ እነርሱም በሕክምና ምክንያትና መደበኛ የተልእኮ ጊዜያቸውን በመጨረሳቸው ምክንያት መሆኑን የአሜሪካ ባለሥልጣናት ገልጸዋል።